ለበሰባሪና አሰቃቂ በሆነ ሁኔታ ከነቤተሰቦቻቸው የተገደሉትን ቄስ በተመለከተም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምላሽ ሰጥታለች። የካሳንችስና ፈረንሳይ አካባቢ ተነሾች ለከንቲባ አዳነች አቤቤ ያቀረቡት ጥያቄ ተድበስብሶ መቅረቱ ተሰምቷል። ዋሮቹ ለከንቲባው ያቀረቡት ጥያቄ ምንድነው የሚለውንም በዝርዝር እንመለከታለን። ኢትዮጵያ ለሶማሊያና ግብጽ ክስ ባለም አቀፍ መድረክ ምላሽ ሰጥታለች። የባህር በር የማግኘት መብቴ ሊከበር ይገባልም ብላለች። ቻይናውያን በርካታ ኢትዮጵያውያን ሴቶችን በትዳር ስም ወደ ሀገራቸው በመውሰድ ከፍተኛ የጉልበት ስራ ያሰሯቸው እንደሆነም ታውቋል። ሰላም ወደ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁንና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የላይክ ምልክቷን በመጫንና ሰብስክራይብ በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። የትግራይ ጊዜያዊ አስተዳደር ርዕሰ መስተዳደር ጌታቸው ረዳ የክልሉ ጸጥታ ኃይሎች ከፖለቲካ ገለልተኛ መሆን እንዳለባቸውና ነገር ግን አስተዳደሩን ለማፍረስ ከሚደረግ እንቅስቃሴ ገለልተኛ መሆን እንደማይችሉ ትላንት መቀሌ ውስጥ በተካሄደ ህዝባዊ መድረክ ላይ ተናግረዋል። ጌታቸው ረዳ በትግራይ ጸጥታ ኃይሎች ላይ የስም ማጥፋት ዘመቻም በማድረግ ለአደጋ የማጋለጥ እንቅስቃሴ መቆም አለበት ሲሉም አሳስበዋል። በጊዜያዊ አስተዳደሩና በህወሓት መካከል ምንም አይነት ጠብ እንደሌለ በድጋሚ ላረጋግጥ እወዳለሁ ያሉት ርዕሰ መስተዳደሩም በህወሓት አመራር ውስጥ ያለው ልዩነት ግን ወደ ህዝብ መውረድ የለበትም ሲሉም ተደምጠዋል። ቻይናውያን በርካታ ኢትዮጵያውያን ሴቶችን በትዳር ስም ወደ ሀገራቸው በመውሰድ ከፍተኛ የጉልበት ስራ እንደሚያሰሩ ታውቋል። የዜና ምንጮች ከቻይና ደረሰን ባሉት መረጃ መሰረት በርካታ ቻይናውያን ወጣት ኢትዮጵያውያን ሴቶችን እስከ 500 ሺህ ብር የሚያወጣ የጥሎሽ ገንዘብ በመስጠት በትዳር ወደ ሀገራቸው እየወሰዱ ይገኛሉ። ሴት ኢትዮጵያውያኑ ወደ ቻይና ከሄዱ በኋላ ግን የሚያጋጥማቸው ትዳር ሳይሆን በገጠር አካባቢም የሚፈጸም ከፍተኛ የጉልበት ብዝበዛ እንደሆነም ታውቋል። በዚህ አይነት መልኩ በርካታ ኢትዮጵያውያን ወደ ቻይና ሄደው ችግር እንዳጋጠማቸው የታወቀ ሲሆን በቤጂንግ የሚገኘው የኢትዮጵያ ኤምባሲ አንዳንድ ኬዞችን እየተከታተለ እንደሚገኝም ተሰምቷል። በተመሳሳይ በቅርቡ ከ1000 በላይ ኢትዮጵያውያን ወደ ማይናማርና ታይላንድ ተታለው በመሄድ ለቻይናውያን የወንጀለኞች ቡድን በግድ እንዲሰሩ እየተደረገ እንደሆነ መዘገባችን ይታወሳል። የፈረንሳይና ካሳንችስ አካባቢ የልማት ተነሺ ወጣቶች ለአዲስ አበባ ከተማ ከንቲባ አንስተውት የነበረ ጥያቄ ተድበስብሶ መቅረቱ ተሰምቷል። ከአዋሪ አካባቢ የዛሬ 4 ወር ገደማ የተነሱ ዜጎች በትምህርት ቤቶች አዳራሾች ውስጥ ተጠልለው እንደሚገኙም ተሰምቷል። ከ10 ቀን በፊት ከንቲባ አዳነች አቤቤም የአካባቢ ነዋሪዎችን ባወያዩበት ወቅት አዲስ አበባ ውስጥ በልማት ለተነሱ የአርሶ አደር ልጆች ከ18 ዓመት በላይ ለሆናቸው ምትክ ካሳ ተሰጥቷል፣ ለእኛስ ለምን አይሰጠንም የሚል ጥያቄም ወጣቶቹ አንስተው እንደነበረ ተናግረዋል። በቤተሰቦቻችን የቀበሌ ቤት ግቢ ክፍል ቀጥለን ልጅ ወልደን ቤተሰብ መስርተን የምንኖር ልጆች አለን፣ እኛስ የት እንውደቅ? ቤተሰቦቻችን የሚሰጣቸው ኮንዶሚኒየም ውስጥ የትዳር አጋራችንን ይዘን መግባት አንችልም፣ ለእኛም መፍትሄ ይሰጠን የሚል ጥያቄ ቢያነሱም ምላሽ ሳያገኙ ውይይቱ እንዳበቃም ተናግረዋል። በሌላ በኩል ከአዋሪ አካባቢ ለልማት በሚል የዛሬ 4 ወር ገደማም የተነሱ ዜጎች ምትክ ቤት እስካሁን ስላልተሰጣቸው በትምህርት ቤቶች አዳራሾች ውስጥ ተጠልለው እንደሚገኙ ታውቋል። በተመሳሳይ ከኡራኤል እስከ ፒኮክ ያሉ ቤቶች ነዋሪዎች ጳጉሜ 3 ቀን በወንዝ ዳር ልማት ሰፈራችን ፈራሽ እንደሆነና ምትክ ተሰጥቶን እንደምንነሳ ተነግሮን የነበረ ቢሆንም መስከረም 14 ቀን ከመሬት ልማት ተደውሎ የ2017 ውል ብጫቂ ወረቀት ነው የሰጡን ብለዋል። ውሉን ለመቀየር ወረዳ 1 ስንሄድ ግን የገጠመን ውል ካዋዋሉ በኋላም የቤት ምርጫ ድጋሚ እንድንሞላ ከዛ ደግሞ ያለው ስቱዲዮ ብቻ እንደሆነና የተገጣጣ ቤት ግን በምርጫ እንደሆነ ነገሩን የሚሉት ነዋሪዎቹም እስከ 11 ቤተሰብ ተይዞ እንዴት ስቱዲዮ ይገባል የሚል ጥያቄ ማቅረባቸውንም ሰምተናል። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት እንደገለጸው በምስራቅ ሸዋ ሀገረ ስብከት ቡሉሜ ሞጆ ወረዳ ቤተ ክህነት በቢቃ ቅዱስ ሚካኤል ቤተክርስቲያን ከ1976 ዓ ም ጀምሮ ለ41 ዓመታት ያህል ያገለገሉት ቀሲስ ወልደ ኢየሱስ አያሌው ከባለቤታቸውና ከሶስት ልጆቻቸው ጋር ማንነታቸው ለጊዜው አልታወቀም በተባሉ ኃይሎች በአሰቃቂ ሁኔታ መገደላቸውን ገልጿል። ቀሲስ ወልደ ኢየሱስ አያሌውና 4 ቤተሰቦቻቸው ላይ የተፈጸመውን አሰቃቂ
ኢትዮጵያውያን በልዩ ሁኔታ እንደሚከታተሉ ነው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የገለጸው። ግድያው ማንነታቸው ለጊዜው አልታወቀም በተባሉ ኃይሎች መፈጸሙን የምስራቅ ሸዋ ሀገረ ስብከትን ዋቢ በማድረግ ያመለከተው ጠቅላይ ቤተ ክህነት ግድያው በግፍና በአሰቃቂ ሁኔታ የተፈጸመ እንደሆነም ገልጿል። ጠቅላይ ቤተ ክህነት በዚህ አሰቃቂ ግድያ ህይወታቸውን ባጡም የቤተክርስቲያኗ አገልጋዮችና ቤተሰቦቻቸው የተሰማውን ሀዘንም ገልጿል። ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የደረሰውን አስደንጋጭ ሀዘን ከሰሙ ጊዜ ጀምሮ ጉዳዩን በልዩ ትኩረት እየተከታተሉ እንደሚገኝም ባወጣው መግለጫ ገልጿል። ዝርዝር ሁኔታውን በሚመለከት ከሚመለከታቸው አካላት ጋር ተነጋግረን እስከ መጨረሻው ጫፍ ድረስ ህጋዊ እልባት እንዲያገኝ እናደርጋለን ብሏል። ሌላ ዜና፣ በምዕራብ ወለጋ ቤጊና ቆንዳላ ወረዳዎች 3 ሰላማዊ ሰዎች መገደላቸው ተገልጿል። የሟች ቤተሰቦች የመንግስት ኃይሎችን ለግድያው ተጠያቂ አድርገዋል። በኦሮሚያ ክልል በምዕራብ ወለጋ ዞን ቤጊና ቆንዳላ ወረዳ 3 ሰላማዊ ሰዎች መገደላቸው የተገለጸ ሲሆን ነዋሪዎችና የሟች ቤተሰቦች ግድያው የተፈጸመው በመንግስት ታጣቂዎች እንደሆነ ገልጸዋል። የመረጃ ምንጮች የመንግስት ኃይሎች ሰላማዊ ሰዎችን አስቁመው ተኩሰውባቸዋል ያሉ ሲሆን እኛው ህይወታቸው ያለፈ ሰላማዊ ሰዎች በአካባቢው ወደሚገኝ ሆስፒታል በፍጥነት ቢወሰዱም ሆስፒታል እንደደረሱ ወዲያውኑ ህይወታቸው በአሳዛኝ ሁኔታ ማለፉም ተገልጿል። ኢትዮጵያ ለሶማሊያና ግብጽ በአለም መድረክ ምላሽ ሰጥታለች። ኢትዮጵያ የባህር በር የማግኘት መብት ሊከበር ይገባል ስትል ነው በውጭ ጉዳይ ሚኒስትሯ አምባሳደር ታዬ አጽቀሥላሴ በኩል የገለጸችው። ውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ ኢትዮጵያ ከሶማሊላንድ ጋር የባህር በር ስምምነት የተፈራረመችው በሶማሊያ ባለው ነባራዊ ሁኔታ ላይ ተመስርታ ነው በማለት በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ተናግረዋል። አምባሳደሩ ኢትዮጵያ የባህር በር የማግኘት መብቷ ሊከበር እንደሚገባም ተናግረዋል። ሌሎች ሀገራትም ከሶማሊላንድ ጋር ተመሳሳይ ስምምነት መፈራረማቸውን የጠቀሱት ታዬ አጽቀሥላሴ ሶማሊያ በኢትዮጵያ ላይ ጠብ ለመጫር ምክንያት የላትም ሲሉ ተደምጠዋል። ኢትዮጵያ ሶማሊያ ከምታቀርብባት ውንጀላ ጋር የሚያገናኛት ነገር እንደሌለና ይልቁንም ኢትዮጵያ ሽብርተኝነትን ለመዋጋት ለምታደርገው ጥረት ሶማሊያ እንድትተባበር ጥሪ አቅርበዋል። ወደ አዲስ ዴይሊ ቤተሰቦች ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን ሰብስክራይብ ማድረግ እንዳትረሱ። ይህንንም ቪዲዮ ላይክ እንድታደርጉ እየጋበዝን በእያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ